ሰላም ሰላም፣ ይህ ኢትዮቴክ ዩቲዩብ ቻናል ነው። በዚህ በኢትዮቴክ ዩቲዩብ ቻናል የኮምፒውተር ክህሎቶን የሚያካብቱበት እንዲሁም የሚያሻሽሉበት የተለያዩ ቪዲዮዎችን እየሰራን ወደ እናንተ እናደርሳለን። እንግዲህ በዛሬው ቆይታችን ስለ ኮምፒውተር ጥገና ወይንም ኮምፒውተር ሜንቴናንስ አንዳንድ ነገሮች ብለን አንድ ቀለል ያሉ የኮምፒውተር ቴክኒክ ሜንቴን ለማድረግ እንዴት እንደምንችል ቀለል ያለ ቪዲዮ አብረን እንከታተላለን፣ አብረን እንሰራለን ማለት ነው። እንግዲህ ስለ ሜንቴናንስ ወይም ኮምፒውተር ጥገና በምናወራበት ጊዜ እንደው በድፍኑ እንዲሁ በግድፉ ሁለት አይነት የጥገና ዘዴዎች አሉ ብለን ማውራት እንደፍራለን። እንግዲህ የመጀመሪያውና ዋነኛው የኮምፒውተር ጥገና ዘዴ የሚባለው የሃርድዌር ኮምፖነንቶችን ወይም የኮምፒውተሩን ተዳሳሽና ተነኪ ክፍሎች ሃርድዌር ኮምፖነንቶችን የምንቀይርበት ምናልባት በአገልግሎት መበላሸት አልያም አገልግሎት መስጠት በሚያቋርጡበት ወቅት እነኛን ኮምፖነንቶች በባለሙያ ድጋፍ የምንቀይርበት እና ኮምፒውተሮቻችንን በድጋሚ እንደገና አገልግሎት እንዲሰጡ የምናደርግበት አንደኛው መንገድ ሲሆን፣ ሁለተኛውና ዛሬ ያሳያችሁ ወደ እናንተ የመጣሁት የኮምፒውተርን የውስጥ የፐርፎርማንስ ወይም የማቀነባበር የመተግበር አቅምን የሚያሻሽል የሚያፈጥን የሜንቴናንስ ዘዴ ነው። በዚህ የሜንቴናንስ ዘዴ ያለምንም ኮስት እንደ መጀመሪያው ዘዴ እንደ ሃርድዌር ሜንቴናንስ ኮምፖነንቶችን ገዝተን ሳይሆን እንዲሁ በኮምፒውተሮቻችን ላይ ቁጭ ብለን እያንዳንዶቻችን አሁን ማሳያችሁን ዘዴዎች በመከተል የኮምፒውተሮቻችንን ፍጥነቶች መጨመር፣ ፐርፎርማንሱን ማሻሻል የምንችልበት ዘዴዎች ናቸው ማለት ነው። አሁን የምንመለከታቸው ብዙ ወሬ አላብዛ፣ ቀጥታ ወደ ቪዲዮ እንሂድ፣ አብረን እንሁን። እንግዲህ ይህን ያህል ተከታታዮቼ ስለ ጥገና ካወራን ወደ ዋናው የኮምፒውተር የጥገና የውስጥ አካል የሶፍትዌር ጥገናዎች ውስጥ ዋናዎቹን አብረን እንመልከት። እንግዲህ የዋነኛውና የመጀመሪያው ዲስክ ክሊንአፕ የሚባል ፕሮሰስ ነው። ይህ ዲስክ ክሊንአፕ የሚባል ፕሮሰስ የማይክሮሶፍት ውስጥ የሚገኝ ዩቲሊቲ ሶፍትዌር ነው፣ ዩቲሊቲ መተግበሪያ ነው። ይህም ዲስክ ክሊንአፕ እንግዲህ የማንፈልጋቸውን ፋይሎች ወይንም ከዚህ ቀደም ተጠቅመንባቸው ኮምፒውተራችን እንደ ሲስተም ፋይል ኮንሲደር አድርጎ ያስቀመጣቸው ወይንም ያገለግላሉ ብሎ አስቦ ያስቀመጣቸው ፋይሎች ነገር ግን በትክክልም የማንፈልጋቸው ለኛ አገልግሎት ምንም የማይጠቅሙ ኮምፒውተራችንን ቢጠፋ ለኮምፒውተራችን ደህንነት ስጋት የማይሆኑ ፋይሎች ናቸው ማለት ነው። እነኚህን ፋይሎች እንግዲህ ማጥፋት የኮምፒውተራችንን ፍጥነት በተወሰነ መልኩ የሚጨምርልን ነው ማለት ነው፣ በሚታይ መልኩ። ስለዚህ ዲስክ ክሊንአፕ ፕሮሰስ የሚገኘው የት ነው? እኔ እንደምትመለከቱት ዊንዶው 10 ነው የምጠቀመው። ዊንዶው 10 ስለምጠቀም እዚህ ጋር የምትመለከቷትን የዊንዶውስ ምልክት ዊንዶው 7ም ላይ ዊንዶው 8ም ላይ በተመሳሳይ ክሊክ በማድረግ ዲስክ ክሊንአፕ አፕ ስንል የሚመጣ የመጀመሪያው መተግበሪያ እሱ ነው ማለት ነው። ዊንዶውስ ሲስተም ፋይል ነው ብያችኋለሁ። ሲስተም አፕሊኬሽን ነው። ይህንን ሲስተም አፕሊኬሽን እዚህ ጋር እንደምትመለከቱት ሁለት ድራይቭ ስላለኝ ያስመርጠኛል። የትኛውን ድራይቭ ክሊን ላደርግ ነው የሚለኝ። ሲን መርጬ ወደ ውስጥ ገባለሁኝ ማለት ነው። ኦኬ ለዋለሁኝ። ከዛም የዲስክ ክሊንአፕ ፕሮሰሱን ካልኩሌት አድርጎ የሚያጸዳቸውን የኮምፒውተር እንትኖች ያሳየኛል ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት እነኚህን ቼክ በማድረግና የሚጠፉትንም ፋይሎች በማለት እዚህ ጋር እንደምትመለከቱት የኔ አነስ ያለ ነው 53.7 ሜጋባይት ትንሽ ነው። ምክንያቱም በየወቅቱ ቶሎ ስለማደርግ ይሄን ዲስክ ክሊንአፕ ፕሮሰስ ስለማካሄድ ነው ይሄ አነስ ያለው። እናንተ ግን በቆይታ ስለምታደርጉ ወይም ከዚህ በፊት አድርጋችሁ ማታቆም ስለምትኖሩ ይሄ እዚህ ጋር የምትመለከቱት ሳይዙ ወይም የምናጠፋው ዲስክ ሳይዝ ወይም የምናገኘው ዲስክ ሳይዝ ሰፋ ያለ እንደሚሆን ተስፋ አደርጋለሁ። ስለዚህ እነኚህን በመምረጥና በማለት በማዘጋጀት እነኚህን አላስፈላጊ ፋይሎች ዲሊት ማድረግ እንችላለን ማለት ነው። ስለዚህ
እንዲጠፉልን የምንፈልጋቸውን ፋይሎች ኦኬ ብለን በቋሚነት ነው ማጠፋው ብሎ ዊንዶውሳችን ያስጠነቅቀናል። አዎ በቋሚነት አጥፋ እንለዋለን ማለት ነው። በቋሚነት እንዲያጠፋን መርጥለታለን። ዲሊት እያደረጋቸው ነው ማለት ነው እነኚህን ፋይሎች፣ እነኚህን ቴምፖራሪ ፋይሎች። ስለዚህ ዲሊት አድርጎ ጨርሷል። ወደሚቀጥለው ፕሮሰስ ነው የምንሄደው ማለት ነው። የሚቀጥለው ፕሮሰስ ምንድነው? መጠሪያ ስሙ ዲስክ ዲፍራግመንቴሽን ወይም ዲፍራግመንቴሽን ዩቲሊቲ ነው። ይሄ ዲስክ ዲፍራግመንቴሽን ዩቲሊቲ እንግዲህ እንደ በምሳሌነት ለማየት ያህል የሚጠቅመን ጠቀሜታ፣ ለምሳሌ ሀርድ ዲስካችን እንደዚህ አይነት 4 ማዕዘን የሆነ ቅርጽ ያለው መሳሪያ ነው ብለን ብናስብ ለምሳሌነት፣ ለምሳሌ እቺ ቀይዋ በቀይ ቀለም የምትመለከቷት የቪዲዮ ወይም የተንቀሳቃሽ ምስል በሀርድ ዲስካችን ላይ የሚገኝ ትክክለኛ ቦታ የያዘው እንደዚህ ሊሆን ይችላል። እነኚህን ደግሞ ኢሜጅ ወይም ምስል ብለን ልንሰይማቸው እንችላለን። እንደ ምሳሌነት ነው ተከታታዮቼ። ይህ ሙዚቃ ሊሆን ይችላል እና እነኚህ የተለያየ ፋይል ከለር ያላቸው የተለያየ ፋይሎች ናቸው ማለት ነው ሀርድ ዲስካችን ላይ የተቀመጡ። ነገር ግን እንደምትመለከቱት በስነ ስርዓት ተስተካክለው ተሰድረው የተቀመጡ አይደሉም። በዚህም ምክንያት የሀርድ ዲስኩ ቦታ ሙሉ መስሎ ነው የሚታየን ማለት ነው። ስለዚህ እነኚህን በስነ ስርዓት ማስተካከልና ሼፑን ሪሳይዝ በማድረግ ትክክለኛ ፎርም ይዘው ሰፋ ያለ ሌላ ቦታ ለሌሎች ፋይሎች የሚያዘጋጅ ፕሮሰስ ነው ዲስክ ዲፍራግመንት በአጭሩ ማለት ነው፣ በአጭሩ ሲገለጽ። ስለዚህ ይህን ዲስክ ዲፍራግመንት የምናገኘው እዚህ ዊንዶውስ ጋር ክሊክ በማድረግ ዊንዶውስ 7ም ተጠቃሚዎች ካላችሁ እንደዚሁ ክሊክ በማድረግ ዲስክ ዲፍራግመንት ስንለው ዲስክ ዲፍራግመንት ስንለው እዚህ ጋር የሚመጣው ዲፍራግመንት ኤንድ ኦፕቲማይዜሽን ድራይቭ የሚለው እሱ ነው ማለት ነው። ስለዚህ ደብል ክሊክ አድርገን እንከፍተዋለን። እሱን እንደከፈት ነው እንግዲህ ሲ ድራይቭን ኦፕቲማይዝ እንዲያደርግ ልንመርጥ እንችላለን። ነገር ግን ይህ ፕሮሰስ ተከታታዮቼ ረዘም ያለ ጊዜ የሚፈልግ ነው። ለኮምፒውተሮቻችንን በረዘም ላለ ደቂቃ ምናልባትም እስከ ግማሽ ሰዓት ሊደርስ በሚችል አይነት ደቂቃ ኦፕቲማይዝ የሚያደርግ ፕሮሰስ ነው። ይህን ኦፕቲማይዝ አድርጎ እንደጨረሰ ግን ኖቲፋይ ስለሚያደርገን የዛን ሰዓት አፕላይ እንዲያደርግ ቼንጆቹን እናደርጋለን። እስከዛ ግን ሌሎች የዚህን የጥገና አይነት እንመለከታለን ማለት ነው። ሌላኞቹ ምንድነው? ቴምፕ ፋይል ነው። ቴምፖራሪ ፋይሎች ምናልባት ቶሎ ስለማጠፋ በእኔ ኮምፒውተር ላይ ላናገኝ እንችላለን። ግን እስቲ ቴምፕ ብለን እንደዚህ ይህንን የማካፈል ምልክት ከዛ ቴምፕ ከዛ የማካፈል ምልክት አድርገን ጽፈን ኢንተር በምንልበት ሰዓት እንደምትመለከቱት ቴምፖራሪ በኮምፒውተራችን ሲ ድራይቭ ላይ የሚቀመጡ ነገር ግን ከረንትሊ እኛ ማንጠቀምባቸው ቢጠፉም ኮምፒውተሮቻችንን የማይጎዱት ፋይሎች ተቀምጠው እናገኛለን ማለት ነው። ኮንትሮል ኤ ብለን ለማጥፋት እንሞክራለን። የተወሰኑት ጠፍተዋል። እነኚህ እንግዲህ መጥፋት የማይችሉ ፋይሎች ናቸውና እናንተ ጋር ግን በእርግጠኝነት ተከታታዮች ጋር በዛ ያለ ከዚህ በፊት እንደዚህ አይነት ፕሮሰስ አድርጋችሁ የማታውቁ ከሆነ በዛ ያለ ፋይሎችን ቦታችሁን ሀርድ ዲስክ ቦታችሁን ይዘውባችሁ ታገኛላችሁ ብዬ ገምታለሁ። ስለዚህ እነኚህን በማጥፋት የሀርድ ዲስክ ቦታችንን ወይም ሳይዛችንን ሰፋ ማድረግ እንችላለን ማለት ነው። ሌላኛው የሪሳይክል ቢን ነው። እንግዲህ ይህ ሪሳይክል ቢን የኮምፒውተራችን የቆሻሻ ማጠራቀሚያ፣ ለቃሉ እጅግ ይቅርታ ጠይቃለሁኝ፣ የዌስት ማስቀመጫ ሆኖ ነው እንግዲህ የሚያገለግለው ማለት ነው። ምንድነው? ዲሊት የምናደርጋቸው ፋይሎች ሙሉ ለሙሉ ከኮምፒውተሮቻችን በቋሚነት እስካላጠፋናቸው ድረስ ፐርማነንትሊ ዲሊት እስካላረግናቸው ድረስ በኮምፒውተሮቻችን ሪሳይክል ቢን ውስጥ የሚቀመጡ ይሆናል ማለት ነው። ስለዚህ እነኚህ የሪሳይክል ቢን በትክክልም በኮምፒውተሮቻችን ላይ ቦታ ይዘው ሳይዝ ይዘው የሚቀመጡና ለኛ አገልግሎት አይስጡ እንጂ ወይም ከኛ አገልግሎት እናጥፋቸው እንጂ ሙሉ ለሙሉ ከኮምፒውተሮቻችን የማይጠፉ ስለሆኑ እነኚህን ፋይሎች ሄደን ሁሉንም በመምረጥ ማንፈልጋቸው ከሆነ ማንፈልጋቸው ከሆነ ሙሉ ለሙሉ ዲሊት በማድረግ የኮምፒውተራችንን ሀርድ ዲስክ መጠን ከፍ በማድረግ የኮምፒውተሮቻችንን የፕሮሰሲንግ ፍጥነት በተወሰነ መልኩ ከፍ ማድረግ እንችላለን ማለት ነው። እንግዲህ ሌላኛው ፕሮሰስ ምንድነው?
የማንጠቀምባቸውን ማንፈልጋቸውን ሶፍትዌሮች ማጥፋት ወይም አንኢንስቶል ማድረግ ነው። እንግዲህ ይህ ሶፍትዌሮችን ለጊዜው ከተጠቀምን በኋላ ማጥፋት ልንፈልግ እንችላለን ወይንም ልንረሳው እንችላለን። ነገር ግን እነኛ ሶፍትዌሮች ከአንድ አገልግሎት በኋላ የማንፈልጋቸውና የማንጠቀምባቸው ከሆነ አጥፍተናቸው ለሌላ ጊዜ በምንፈልግበት ጊዜ ሴትአፖቻቸውን እንደ ባክአፕ በማስቀመጥ እነሱን መጫን የተሻለ መንገድ ስለሆነ እንደዛ ለማድረግ ነው ማለት ነው። ስለዚህ እነኚህን የማንፈልጋቸውን ሶፍትዌሮች ለማጥፋት ኮንትሮል ፓኔል ውስጥ በመግባት ኮንትሮል ፓኔል ብለን በመግባት እዚህ ጋር ፕሮግራምስ አሉ። ፕሮግራሞቹን አንኢንስቶል ፕሮግራም ነው የምንለው፣ ምክንያቱም የማንፈልጋቸውን ፕሮግራሞች ለማጥፋት ማለት ነው። ስለዚህ ይህ የኮንትሮል ፓኔል የማንፈልጋቸውን ሶፍትዌሮች ለመለወጥ ወይም ለማጥፋት የምንጠቀምበት ነው። እንግዲህ እኔ ሁሉንም ስለምጠቀምባቸውና ፈልጌያቸው የጫንኳቸው ሶፍትዌሮች ስለሆኑ ካረንትሊ ላጠፋው የምፈልገው ሶፍትዌር የለም። ነገር ግን እናንተ የማትፈልጉትና የማትጠቀሙበት ሶፍትዌር ወይም ከዚህ ቀደም ተጠቅማችሁበት ከዚህ በኋላ ልትጠቀሙበት የማትፈልጉት ሶፍትዌር ከሆነ ዝም ብሎ የሀርድ ዲስክ ቦታችሁን እዚህ ጋር እንደምትመለከቱት ሳይዞቻቸውን ማየት እንችላለን። ዝም ብሎ ቦታ ይዞብን ከሚቀመጥ ብናጠፋቸው መልካም ስለሆነ እዚህ ጋር ክሊክ በማድረግ የማንፈልገውን አንኢንስቶል እንለዋለን ማለት ነው። አንኢንስቶል ካልነው በኋላ የራሱን ፕሮሰስ በመከተል የማጥፋት ፕሮሰሳችንን እንከተላለን ማለት ነው። እንግዲህ እዚህ ጋር ሌላው ላስታውሳችሁ የምፈልገው ኮምፒውተሮች በብዛት ሰዎች ነንና ስንጭን ወይም ሶፍትዌሮችን ወደ ኮምፒውተሮቻችን ላይ ስንጭን ፐብሊሸሮቻቸውን አናይም ወይም አታሚ ድርጅቶቹ የሰሩትን የሶፍትዌሮቹን ባለቤቶች ለይተን አንመለከትም። እንግዲህ በብዛት ቫይረሶች አሉ እንደዚህ ከኢንተርኔት ላይ ዳውንሎድ አድርገን አፕሊኬሽን መስለውን የሶፍትዌሮች መስለውን የተሳሳተ ስም ያላቸው ሆነው ስንጭናቸው ግን የቫይረስ ባህሪ ያላቸው ኮምፒውተሮቻችንን የሚያጠቁ ወይም ደህንነቶቻችን የኮምፒውተሮቻችንን ደህንነት ችግር ውስጥ ሊከቱ የሚችሉ ሴታፖች አሉና እነሱን እንግዲህ በምንጭንበት ጊዜ ወይም በምናጠፋበት ጊዜ እዚህ ጋር ቫሪፋይድ ፐብሊሸር የሚለውን በመመልከት ማይክሮሶፍት ኮርፖሬት ነው አሁን የዚህ ሶፍትዌር ባለቤት ወይም ይህን ሶፍትዌር ያበለጸገው በዚህ ሶፍትዌር ተጠያቂው አካል ማይክሮሶፍት ኮርፖሬት ነው። ስለዚህ እንደዚህ አይነት የቫሪፋይድ የሆኑ ፐብሊሸሮች ያሏቸውን ሶፍትዌሮች በመጫንና በመጠቀምም ሌላኛው መንገድ ነው እንግዲህ ኮምፒውተሮቻችንን የምናፈጥንበት። አንድ አንኢንስቶል በማድረግ የማንፈልጋቸውን የማንጠቀምባቸውን ሶፍትዌሮች አንኢንስቶል በማድረግ፣ ሁለተኛ እነኚህ እዚህ ጋር የምትመለከቷቸውን ፐብሊሸሮች ወይንም ባለቤቶች የዚህን ሶፍትዌር ባለቤቶች በመለየት በማወቅ የማንፈልጋቸው ወይንም የማያስፈልጉ ኮምፒውተሮቻችን ሊጫኑ የማይገቡ ሊገኙ የማይገቡ ሶፍትዌሮች ካሉም ፐብሊሸሮቻቸውን በማየት ልናስወግዳቸው ይገባል ማለት ነው። ይህ ነው እንግዲህ ሌላኛው ምንድነው አንቲቫይረስ ሶፍትዌሮችን መጠቀም ነው። እንግዲህ ይህ እነኛ አንቲቫይረስ ሶፍትዌር የሚባሉት አንዳንድ ጊዜ ከምንድነው ምንለው ከአስተውሎት ማነስ ሊሆን ይችላል ብዬ አስባለሁኝ። አንቲቫይረስ ሶፍትዌሮችን ሰዎች የሚጭኗቸው ልክ ቫይረስ ሲገባባቸው ወይም ቫይረስ ተጠቂ ሲሆኑ ነው። ኮምፒውተሮቻቸው ላይ በቫይረስ አታክ ሲደረጉ ነው በብዛት አንቲቫይረስ የሚፈልገው። ነገር ግን የአንቲቫይረስ ሶፍትዌር ትክክለኛ ጠቀሜታው ቫይረስ ከገባበት በኋላ ሳይሆን ወይም ኮምፒውተሮቻቸው ወይም ዲቫይሶቻቸው በቫይረስ ከተጠቁ በኋላ ሳይሆን አንቲቫይረስ የሚያስፈልገው ቅድሚያ ነው። ከምንም ነገር በፊት ቅድሚያ አንቲቫይረስ ነው የሚያስፈልገው። ስለዚህ ኮምፒውተሮቻችንን ፍሬሽ ኮፒ ያሉ ወይም መጀመሪያ አገልግሎት ስንጠቀምባቸው ጀምሮ የኮምፒውተር አንቲቫይረሶቻችንን ጥንቃቄ ልናደርግ ይገባል ማለት ነው። እኔ እንግዲህ የማይክሮሶፍት ዊንዶውስ ሴኩሪቲ ዲፌንደር ዊንዶውስ 10 ስለሆነ የምጠቀመው ይህን እንግዲህ በየጊዜው አፕዴት በማድረግ ነው የምጠቀመው። እናንተም እንግዲህ የማይክሮሶፍት ተጠቃሚና ኢንተርኔት ኮኔክት የምታደርጉ ከሆነ ይሄ ዊንዶውስ ዲፌንደር ጥሩ አንቲቫይረስ ነው፣ ብትጠቀሙት መልካም ነው። ፍሪም ነው፣ ነጻ ነው፣ አቅሙ አለን መግዛት እንችላለን የምትሉም ካላችሁ አንቲቫይረሶች ካስፐርስኪ፣ ኤቪጂ፣ አቫስት የተለያዩ ላይሰንስድ የሆኑ አንቲቫይረሶች አሉ። ምናልባት ፍሪ ዳውንሎድ የሚሆኑት ብዙም ሴኪዩር አይደሉም። ስለዚህ ላይሰንስድ ሶፍትዌሮች አልያም የማይክሮሶፍት አንቲቫይረሶችን በመጠቀም ኮምፒውተሮቻችሁን ሴኪዩር ማድረግ እንዳለባችሁ አጥብቄ እመክራለሁ። ከዛም በተጨማሪ
አንቲቫይረስ ከመጫንም በላይ አፕዴት መደረግ አለባቸው በየጊዜውና አፕዴት እንድታደርጉም እመክራችኋለሁ ማለት ነው። እንግዲህ እንደተመለከታችሁት በጣም ቀለል ያለ የኮምፒውተር ሜንቴናንስ ዘዴ ወደ እናንተ አድርሻለሁ። እነኚህን ዘዴዎች በመጠቀም የኮምፒውተሮቻችንን ፍጥነት መጨመር እንችላለን። እባክዎትን የኢትዮቴክ የዩቲዩብ ቻናል ሰብስክራይብ በማድረግ አባል ይሁኑ። ድረ ገጽም አለን ኢትዮቴክ.ኔት የሚል የተለያዩ የሳይንስና ቴክኖሎጂ መረጃዎችን ለኢትዮጵያውያን በሚመጥን ለእኛ ኢትዮጵያውያን በሚመጥን ጥሩ አቀራረብ ወደ እናንተ የሚያደርስ ጥሩ ድረ ገጽ ነው። እሱንም እንድትጎበኙት ጋብዛችኋለሁ። ዩቲዩብ ቻናላችንን ሰብስክራይብ አድርጉ። በተከታታይ የተለያዩ የኮምፒውተር ክህሎቱን የሚያካትቱ ቪዲዮዎች እየሰራን ወደ እናንተ እናደርሳለን። በሌላ ፕሮግራም እስከምንገናኝ ድረስ ቻው።